ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ የቻናላችን ተከታታዮች፣ ፊያስ ምን ሆኖ ነው? ካዘዝኩት ይኸው ዛሬ ሳምንት ነው ያዘዝኩት፣ እስካሁን አልገባልኝም ብሩ። ምን ፊያስ ምን ሆኖ ነው? ይኸው ዛሬ እኔ ሳምንት ሆኖኛል ብር ካወጣው። እንደምታዩት ሪከርድ ውስጥ እንገባለን። ፔንዲንግ ይላል፣ አያችሁ አይደለ? ይኸው ዛሬ ሳምንቴ ነው ካወጣው። ላሳያችሁ ቢል ሪከርድ ላይ እንደምትት ከላይ ከታች ባላንስ ዊዝድሮዋል የሚለውን አይታችሁታል። በ2022 በስድስተኛ ወር ቀን 5 ላይ ነው ያወጣሁት። ይኸው ከጠዋቱ 1 ሰዓት ተኩል ላይ ነው ዊዝድሮዋል ያረኩት። ይኸው እስካሁን አልገባልኝም። በጣም ያሳዝናል። ቀን ዛሬ በጣም ሄዷል ማለት ነው። እኔ እስካሁን ብሩ እጄ ላይ አልደረሰኝም። ፊያስ ምን ነካው? ብር መክፈል አቆመ ወይስ አላቆመ የሚለውን ነገር የምንወያይ ይሆናል ማለት ነው። እሺ እኔ አሁንም በተስፋ ጠብቃለሁ ብሩ ይገባልኛል ብዬ። ምክንያቱ ምን መሰላችሁ? ፊያስ ያላገባልኝ ምክንያት ብዙ ሰዎች አብዛኞቹን ሰዎች ፊያስ እየተቀላቀሉ ስለሆነ ወደ 5 ሚሊዮን ህዝብ በላይ ፊያስን ተቀላቅሏል። ስለዛ ለዛም ይሆናል ለብዙ ሰዎች ብር ዊዝድሮዋል ሲያደርጉ ሲከቱ ነው ወረፋ አልደርስ ብሎ ይሆናል እንጂ ፊያስ መክፈሉን አላቆመም። እናንተ በትዕግስት ጠብቁ። ታዲያ እኔ ከትንሽ ቀናት በኋላ ደግሞ ጠብቄ መግባቱን አለመግባቱን ቼክ አርግቼ ቪዲዮ ሰርቼ የምመለስ ይሆናል። እስከዛው እናንተ ምን ማድረግ ያለባችሁ ያላችሁን ብር ሰብስቡ። ደግሞ አዲስ ህግ ወጥቷል ለቪአይፒ 1 ቪአይፒ 2 ምናምን ብር ምናምን ወጪ ተጨማሪ ተደርጓል። አሁን እንደምታዩት ባንክ ካርድ ላይ ስገቡ ሚኒመም 100 ብር አይደለ? እንደዛ አይደለም። ለቪአይፒ 2 1000 ብር ነው፣ ቪአይፒ 1 ደግሞ 500 ብር እያለ ይቀጥላል ማለት ነው። እና እኔ ምላችሁ ምንድነው ፊያስ ላይ ፈንድ ማድረግ አለባችሁ። ፈንድ ስላችሁ ፈንድ እንዴት ነው የምታደርጉት? እዚች ጋር እንደምትዩት እንደዚህ እኔ አሁን 336 ብር አለኝ። እንደዛ አርገቼችን ቱ ቼንጅ ኢንቶ የምትለው መንካት ብቻ ነው ፈንድ ውስጥ ይገባልኛል። 200 ብር ፈንድ ከትቻለሁ። ዛሬ 84 ብር፣ ኤስተር 84 ብር ሰርቻለሁ። በዚህ ሳምንት ደግሞ 500 ብር ሰርቻለሁ። አንድ ቀን ዘሎኝ ነው። በዚህ ወር ውስጥ ደግሞ 924 ብር ሰርቻለሁ ማለት ነው። 924 ብር ስላችሁ ደግሞ በጣም ትንሽ ነች የሰሯት። እኔ አብዛኛውን ጊዜ ይዘለኛል እየረሳሁት። ሌላም ኦንላይን ስሮች አሉ። ያንን ኦንላይን ስሮች ደግሞ በጣም በጣም አሪፍ ኦንላይን ስሮች አሉ። እንድሰራላችሁ ከፈለጋችሁ ኮመንት ላይ አስቀምጡልኝ። በጣም በጣም አሪፍ ኦንላይን ስራ ይዤላችሁ እመጣለሁ። ይህን ቪዲዮ እንደምትወዱ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ እመኝላችኋለሁ። እስከዚያው እናንተ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።